መግለጫው ሲሰጥ መድረኩ ላይ ከተቀመጡት ሰዎች መካከል እርሶ አንደኛው ሰው ነዎት። መድረኩ ላይ ስለተቀመጡት ሰዎች አንዳንድ ጥያቄ ተነስተው ነበር እና ማናቸው ምንድናቸው በምን አይነት መልኩ ዛ ላይ ተቀመጡ በሚል መልኩ ማለት ነውና እርሶ ማንንና ምንን ወክለው ነው መድረክ ላይ ተቀመጡት? እንግዲህ እኔ የመጀመሪያ ጥሪ የመጣልኝ በቤተክርስቲያን ፓስተር አማኑኤል በኩል ይሄ ኢኒሼቲቭ እንዳለ ሲነገረኝ አንድ ነገር በማለት ነበር ያሰብኩት። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተሾሙ ጊዜ እንደገና ደግሞ ባለፈው ስቴዲየም ላይ በነበረው መስቀል አደባባይ በነበረው የጀማ ስብሰባ ላይ አንድ ነገር ጀምረዋል። ምን ብለው ጀመሩ? ተፈቀዳችሁልኝ እንደተለመደው ፈጣሪ ኢትዮጵያን ይባርክ አብዝቶ ይባርክ ብለዋል። ይሄ አንድ ከአገር መሪ ሲሰማ ለኛ የዘመናት የጸሎት ጥያቄ ውጤት ነው መልስ ነው። ስለዚህ መልስ ሲመጣ በጠየቀው ላይ ከተባበረ በመልስ ላይ ደግሞ እኛ ነን ባለድርሻዎች። ስለዚህ ያገባኛል ይመለከተኛል እንደ አንድ ክርስቲያን ይሄ ነገር የኔ የጸሎት መልስ ነው የቤተ ክርስቲያን የቅዱሳን የጸሎት መልስ ነው የልጆቼ መልስ የጸሎት መልስ ነው ያንቺም የጸሎት መልስ ነው እኔና አንቺ ትዚልሽ እንደሆነ በዚህ ጉዳይ ላይ ተንብየናል ጸልየናል። እግዚአብሔር ኢትዮጵያ ላይ ለውጥ ያመጣል ኤርትራ ላይ ለውጥ ያመጣል ብለናል። ይሄን ፋስ ሲመጣ የለውጡ ባለድርሻዎች ቤተ ክርስቲያን ካልሆነች ማን ይሆናል? ስለዚህ ዛሬ እዚህ ቦታ ላይ የተገኘሁት አንድ ራሴን ኢትዮጵያዊነቴን ኢትዮጵያዊን ወክዬ ነው የተገኘሁት። ሁለተኛ ደግሞ አምኖ የጠራኝን ቤተክርስቲያን ደግሞ ፓስተር ወክሎኛል ተገኝልኝ ሲለኝ እኔ ደግሞ ደስ ብሎኝ ቤተክርስቲያን ወክዬ ተገኝቻለሁ። ስለዚህ እዛ መድረክ ላይ ያይሻቸው የተለያየ ባክግራውንድ ያላና ያላችሁ ናቸው። ለምሳሌ አጠገቤ እና ኡስታዝ አለ የኦርቶዶክስ ቤተክርስቲያን ተካቶሊክም ነበሩ። ስለዚህ እነዚህ ሰዎች የሰላም ማድስ ይቀርብ እኛም ብለው የመጡ ናቸው። ከኛ ደግሞ ደሞር በጣም ይተበቃል። ስለዚህ ህዝብ ክርስቲያን ሁሉ እንዲያነ ነገር ላይ እንዲሳተፍ እንካረጅም እናረጋግጥ። ኮሚቴውን በተመለከተ አንዳንድ ሰዎች ላይ ያለ ጥያቄ አለ። እንት የውስጥ ሰው ስለሆንኩ ልጠይቅ። ፌርነስ ላይ ብዙ ሰዎች ጥያቄ አላቸው። የዘመድ ስራ ሊሰራ ይችላል ብሎ የሚያስቡ ሰዎች አሉ። አሁን ይሄንን እናስተላልፈው ሬጅስተር ከመደረጉ በፊት ነው። ሰዎች ዌብሳይቱ ላይ ገብተው ሬጅስተር እንዲያደርጉ ነውና 1500 ሰዎችን በተመለከተ ማን እንዴት ነው የሚጠራው እንዴት ነው የሚጠራው ለማን እንደ ነው የሚላከው ይባለው ነገር ላይ ፌርነሱን በተመለከተ እንዴት አይታችሁታል የሚለው ጥያቄ የብዙ ሰው ጥያቄ ስለሆነ መመለስ ከተቻለ። አዎ ይሄ እንግዲህ ሌሎችም ቅድም አምባሳደርም ሲናገር እንደሰማሹ እንደገና ደግሞ ክብርት አምባሳደርም ሌሎችም ሲናገሩ እንደሰማሹ ይሄን ጉዳይ ለተከታታይ ከሁለት ሶስት አራት ሳምንት ባላላነሰ ስንነጋገርበት ቆይተናል። እና የሚዲያ ኮሚቴው እንደገና ደግሞ እኛ ሊደም እናረጋው ኮሚቴ አለ ጆይንትሊ የተማመንበት ጉዳይ ምንድነው? አንድ ዌብሳይት ይቋንትን ይላል ይዘረጋል እንደገና ደግሞ በተለያዩ የሚዲያ ቻነሎች ይነገራል። ከዛ በኋላ ሰው በዛ ዌብሳይት ላይ ገብቶ ሬጅስተር ያደርጋል። አሁንም ይሄ ሆነ ማለት ግን ኤፌክቲቭ እንሆናለን ማለት የሚለው ነገር ላይ ለምንድነው ዶክተር አብይን እንግዲህ ታቂያለሽ? ምክንያቱም ባንዴ in millions ከ3 4 ሚሊዮን ህዝብ ያስነሳ ሙቭመንት ያስነሳ ሰው ናቸው አዲስ አበባ ብቻ። እውነት ነው። እና አንዳንድ ከተማዎች ውስጥ ምንኛ ዝሆነን ይያየን በጣም እየተደነቀ ነው። እውነት ነው። እኔ በጣም አሁን ማስበው ምፈራው ምንድነው መሰለሽ እኛ በምን ኖርበት በዚህ እኔ አሁን ከሜርላንድ ነው እንጂም ከሜርላንድ ነው ግን በእነዚህ በሜትሮፖሊታን ኤሪያ በመንላቸው በቨርጂኒያ በዲሲ በሜርላንድ ውስጥ ብቻ በእነዚህ ብቻ ከ250 ሺህ በላይ ኢትዮጵያውያን አሉ። አዳራሻችን የተዘጋጀው አዳራሽ የሚችለው ማክሲመም ከሄድን 25 ሺህ ነው። እና የደሞ በዚህ አሁን ባለንበት ሀገር ደሞ ህጉን ታቂያለሽ ከወንበር በላይ ሊቆም እንኳን የሚፈቀድ ሰው የማይገባበት ቦታ ነው ያለው። ስለዚህ ይሄ አንድ ትልቅ ተግዳሮት እንደሚሆን አታሰባል። እና እንግዲህ ያለው መጠቀም የሚቻለው ዶንሊ ያለው ነገር እንት ነው በተለይ ይሄ ከ15 እስከ 25 ሺህ ብለን እንደምናስበው ኦንላይን ገብቶ ሬጅስተር ማድረግ ነው። ከኛ ጋር ብሎ የሚሰራው ኢትዮጵያ ኤምባሲ ነው። በዛ ዌብሳይት ላይ የሚለቀቅ ራሱን የቻለ የዚህ አስተባባሪ ኮሚቴ የራሱ ዌብሳይት አለ። እሱ ሰሞኑን ሪሊዝ ይደረጋል። በዛው ውስጥ ገብቶ ሬጅስተር ማድረግ ነው። ሌላው ግን 2500 እስከ 2000 ሰው የሚገኝበት
ሁለተኛው ፕሮግራም አለ ይሄ ታውን ሆል ሚቲንግ ነው እዛው ኮንቬንሽን ሴንተር ነው እና ይሄ ክራይቴሪያ ተጠቅሟል ክራይቴሪያው ተለያየ መስፈርቶች አሉ አንደኛ ውክልና ሁለተኛ ውክልና ሶስተኛ ሬፑቴሽን ምስክርነት እንደገና ደግሞ የተለያዩ ኮሚኒቲዎች አሉ ህዝቡን ማህበረሰቡን አቅፎ ያዙ ለምሳሌ የሃይማኖት ድርጅቶች የሃይማኖት ተቋሞች ለምሳሌ እንደ ኢትዮጵያ ኢንተርናሽናል ኢቫንጀሊካል ቸርች አይነቱ ብዙ ሰው ያለው እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያ ሙስሊም ሂጅራ ኮሚኒቲ እንደነዚህ አይነቶቹ ይሄንን ህዝብ አቅፎ ያዙ ናቸው ስለዚህ በነሱ በኩል ዲስትሪቢዩት ይደረጋል ሌሎች ደግሞ እኛ ማን መድረስም ማንችላቸው በየቦታው ያሉ ግለሰቦች አሉ ለነሱ ፐርሰናሊ ደብዳቤ ላክላቸው ያንን ግን ስም ዝርዝር ከመጣልን በኋላ ይገባዋል ወይ ድርጅቱ ይገባዋል ወይ ተቋም ከሆነ ተቋሙ ይገባዋል ወይ ብለን ስክሪን እናደርግበት የቆይታ ጊዜ ኖረናል በዛ ጭር ጊዜ ውስጥ ቆይታ ስብሰባ አድርገን እንልቀቀው